እባክሽ ጫን ሴትዮ ረፈደኩ እሺ ይወጣ ነው ማነሽ በቀሉ በቀሉ ነይ ቶሎ በይ አሜ ልጆቹ ሲመጡ መክሰሳቸው ስጫቸው ደሞ አደረሽ ግድ የለም ሲመጡ አናለብን ማታ ነው የምንመጣ ብለውኛል ጧት እሺ ሲመጡ አጣጥበሽ ግን ይጠብቁ ሰዓት ሰዓት አደረሽ ለቀይ ተሻችል እሺ በይ ደህና እሺ ደህና ዋል ወሩን በደም ዝም እሺ የልብስ ደስ ሲል እንዴው ጊዜ እንዴው ምን መኛት ቀሚስ አለች በተለይችኛ አይቶማ እናተዋ እንዴችንም ማን የሰራው ጊዜ መጀመሪያ ደሞ ዜን እኮ ስለ ልብሳ አለ እንዴው አገሬ ሰይድ መቼም የምለብሰው ታየኛ ታየኛ ደሞ ዜን አጠራቀም አጠራቀምና እንዴት አብ እንዴት ወደ ወልቆ ቢወድቅልኝ እረ ጨምሩልኝ ላለው ሀያብር ቢወጣ ነው እሷ ስትለብሰው ሳላም አረባት በኔ ላይ ነው ሌላ ደግሞ አለ ከዚህ የሚበልጥ ምንም የለ እስቲ ደግሞ ይሄ ይሄ ደግሞ ሌላ ነው መሰለኝ የሳጨር ነው እለለ ማን እንደዚህ አየ ይሄ ለበስና ይሄ ደረግና እንግዲህ መቼም እናቴ አታውቀኝ ይሄን አድርጌ ሰይደለ ይሄ መሰለኝ ይሄ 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 ተሰራ ከዚህ የበለጠ ነሳለሁ እችንም አለቃት እችንስ እንዲሁም አሁን በሚቀጥለው ነታል እንዲ ከለበሰ የማያምር ምናል ይህ ከሱ አበለጥኩ ደግሞ እንደዚህ የሚባል አለባበስ አላት እንዲህ አርገ እንዲህ የምታደርገው
¿Qué es lo que se llama? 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 ¿Qué es lo que ¿Cómo te vives a tal de ganar la chitina? Mi hermano.